በአሜሪካ ውስጥ የሚገኝ ሶፊዳል የተባለ ካምፓኒ በመጋዘን ስራ የቪዛ ወጪያችሁን ችሎ ለመውሰድ የስራ ቅጥር ማስታወቂያ አውጥቷል ስራውን አፕላይ አድርጋችሁ ከተሳካላችሁ በአመት ከ33 እስከ38 ሺህ የአሜሪካ ዶላር ተከፋይ ትሆናላችሁ ዛሬም በዚህ ቪዲዮ ስለ ስራው ዲስክሪብሽን እና እንዴት አፕላይ እንደምታረጉ ያሳያችኋለውኝ ወደ ቱሪያል ከማለፊ በፊት ግን ስኬት ይባላለውኝ አዲስ ኮናችሁ ሰብስክራይብ የሚለውን በመካት ና ምልክቱን በመጫን ቤተሰብ የሆኑ እሺያውን በቀጥታ ወደ ቶሪያሉ እናልፋለን እሺ ወደ ቱሪያሉ ስናልፍ ዛሬ ይህንን ዌርሃውስ ኦፕሬተር የሚለውን ስራ ያገኘውላችሁ ሲምፕሊ ሃይርድ የሚለው ሲምፕሊ ሃይርድ ዶት ኮም የሚለው ዌብሳይት ላይ ነው ስለ ስራው ዲስክሪፕሽን እና እንዴት አፕላይ ማድረግ እንደምትችሉ በዝርዝር አሳያችኋለሁ ማለት ነው መጀመሪያ እዚህ ላይ እንደምትሄዩት ስራው ምንድን ነው ዌርሃውስ ኦፕሬተር ነው የሚለው የሚቀጥራችሁ ድርጅት ስም ደግሞ ምን ይባላል ሶፊዴል አሜሪካ ይባላል ቦታው ደግሞ አሜሪካ ውስጥ ነው እዚህ ሃችስበርግ የተባለ ከተማ ውስጥ ነው የሚገኘው የአሜሪካ ከተማ ነው እዛ ውስጥ ነው የሚገኘው እዚህ ድርጅት ውስጥ ከተቀጠራችሁ ጥቅሙ ምንድን ነው መጀመሪያ ፉልታይም ነው ስራው የፉልታይም ስራ ነው የሚሆነው ስራው የፓርታይም አይነት አይደለም። ስት የፉልታይም ስራ ነው የሚሆነው ሳላሪው ደግሞ እዚህ ላይ እንደምታዩት ከ30 ነጥ እስከ አንድ ሺህ በአመት ሊከፈላችሁ ይችላል ይህ ማለት በዶላር ነው ከ ሺህ እስከ 38 ሺህ አካባቢ በአመት ታገኙበታላችሁ ማለ ይህንን ስራ ከተቀበሏችሁ በዶላር ነው ክፍያው በአመት ነው ይህን ያህል የሚሆነው በወር ደግሞ ማስላት ትችላላችሁ ለ ለ12 ማካፈል ነው ይህንን ማለት ነው ጥቅሞቹ ምንድን ነው ይህን ስራ ላይ ካደረጓችሁ የመጀመሪያው ቪዛ ስፖንሰርሽፕ ነው የሚሰጧችሁ ቪዛ ስፖንሰርሽፕ ማለት ከኢትዮጵያ ወደ አሜሪካ ስትሄዱ ቪዛችሁን ወጫችሁን ይችሉላችኋል ማለት ነው ሪሎኬሽን አሲስታንስ የሚላለ ይሄ ደግሞ እዛ ራሳ እዛ ቤት ምናም በምትከራዩበት ሰዓት ላይ ሰዓት ላይ ያለውን ወጪ ይከፍሉላችኋል ይሸፍኑላችኋል ማለት ነው ከዛ በተጨማሪ የህልዝ ኢንሹራንስ አለው ለጤናችሁ ለሄዴንታል ኢንሹራንስ አለው ለቪዥን ኢንሹራንስ አለው ለህይወት ኢንሹራንስ አለው ይሄ ለህክምና ኢንሹራንስ ይሰጧችኋል ማለት ነው ከዛ በተጨማሪ ኳሊፊኬሽኑ ምንድን ነው ፎርክሊፍት ሰርስ ነው የሚለው ይሄኛው ፎርክሊፍትን ለማታቁ ፎርክሊፍት ማለት እዚህ ላይ ላሳያችሁ ለምሳሌ ጎግል ላይ ሰርች ባረገው ይህ መጋዘን ላይ ያለች ሽማ መኪና ማለች እዚህ እችኛዋ መኪና ማለች ቢ ፊልም ላይ ሆን ሌሎችም ነገር ላይ የታችት ሊሆን ይችላል እችኛ መኪና ማለች ኳሊፊኬሽን እሱ ይጠይቃል ግን ደግነቱ ምንድን ነው ፕሪፌርድ ነው የግድ ሊኖራችሁ አይገባም ሰርቲፊኬሽኑ ባይኖራችሁም ስቲል ልትመረጡ ትችላላችሁ ፕሪፈርድ ማለት ተመራጭ ነው ነው ላይ ላይሰንስ ሰርቲፊኬሽን ብሎ ፎርክሊፍ ሰርቲፊኬሽን ፕሪፈርድ ነው የሚለው ግዴታ አይደለም ኳላችሁ በጣም አሪፍ ነው ከሌላችሁም ግን ኢትስ ስቲል ፖሲብል ማለት ነው ሌላው ኳሊፊኬሽኑ ምድረው ማይክሮሶፍት ወርድ ኤክሴል ና ነው እነዚህን ነገሮች በሁለት በሶስት ሳምንት ጊዜ ውስጥ ቢያንስ ቤዚኩን የሶስቱንም መልመር ትችላላችሁ ኢንተርኔት ላይ ዩቲብ ላይ ብዙት ቶሪያሎች አሉ በአማርኛ የተሰሩት ቶሪያሎች አሉ በሁለት ሳምንት ወይ በሶስት ሳምንት ጊዜ ውስጥ ሶስቱንም መልመር ትችላላችሁ ሌላው ኳሊፊኬሽን ሀይ ስኩል ዲፕሎማ የሚለው ነው ይሄ ማለት ከ12ተኛ ክፍል ከተማራችሁ መስራት ትችላላችሁ ሌላው እንደገና የዌርሃውስ ኤክስፔሪንስ ያስፈልጋችኋል ይህም ግን ደስ የሚለው ግዴታ አይደለም ዌርሃውስ ማለት መጋዘን ነው መጋዘን ላይ የሰራችሁት ኤክስፔሪንስ ካለ ነው የሚለው ደግነቱ ምንድን ነው ይህም ኤክስፔሪንስ ግዴታ አይደለም ካላችሁ ተመራጭ ነው እንጂ ግዴታ አይደለም እዚህ ላይ እንደምታዩት ኤክስፒሪየንስ ብሎ ዌራውስ ኤክስፒሪንስ ብሎ ዋን ይር ብሎ ፕሪፌርድ ነው የሚለው ፕሪፌርድ ካለ ተመራጭ ነው ማለው እንጂ ግዴታ ሊኖራችሁ ይገባል ማለት አይደለም ካላችሁ በጣም አሪፍ ነው ከሌላችሁም ግን ስቲል ልትመረጡ ትችላላችሁ ማለት ነው ሌላው ደግሞ ኮሚኒኬሽን ስኪል ለው ያው ከሰዎች ጋርም የመግባባት ችሎታ ሊኖራችሁ ይችላል ይገባል ማለት ነው እዚህ ላይ ሪስፖንሲቢሊቲ የሚለውን የተወሰኑትን ላሳዩችሁ ምንድን ነው በዚህ ስራ ላይ የምታደረጉት እዚ እንደምትዩት ሪድ ወርክ ኦርደርስ ፎሎ ኦራል ኢንስትራክሽን ቱ ኢንሹር ማቴሪያል ሳር ትራንስፖርትድ ኮሬክትል ዩ ነው የሚለው እዚ እንደምትዩት ልታነቡት የሚገባ ነገር አለ ወርክ ኦርደርስ ና ፎሎ ኦራል ኢንስትራክሽኖችን የቃል ኢንስትራክሽኖችን ልትከተሉ ይገባል ይሄ ደግሞ የሚሆነው ማቴሪያሎችን ለማንቀሳቀስ ነው ማለ ወደ ተፈለገበት ቦታ ለማንቀሳቀስ ነው ዋናው አይዲያው ማቴሪያሎችን በመጋዘን ውስጥ ማንቀሳቀስ ነው ማለት ነው ዋናው ስራችሁ የሚሆነው እዚህ ላይ እንደምትት ዩዝ ፎር ክሪፕት ቱ ሎድ ንድ አፕሎድ ማቴሪያልስ መኪና እሷን በመጠቀም እቃዎችን መጫን ማለት ነው እሱን ነው ሌላው ስራ ትራንስፖርት ማቴሪያልስ ፍሮም ስቶሬጅ ን ወርክ ቱ ዲዛይኔትድ ኤሪያስ ነው የሚለው ወደ ታስበበት ኤሪያ ማቴሪያሎችን ማጓጓዝ ነው የሚለው ስለዚህ ዋናው ስራው ምንድነው እቃዎችን ማጓጓዝ ነው ከአንድ ቦታ ወደ አንድ ቦታ ስራው ዋናው ስራ ያ ነው የሚሆነው ማለት ነው ሪኳርመንቱ ቅድም ያልኳችሁ ነው ሃይ ስኩል ዲፕሎማ ያልኳችሁ ነው ፎርክሊፍ ሰርቲፊኬሽን ያልኳችሁ ነው እዚህ የተለየች የሚለው የተለየች ያለችው መስታፍ ቤዚክ ኖሎጂ ኦፍ ማማቲክስ ኒስ አፕሊኬሽን የሚለው ይሄ የቤዚክ የሆነ ማማቲክስ ነው እስከ 1ሁለተኛ ክፍል እስከተማራችሁ በቂ ነው እዛ ላይ ያለው ማት ነው የከበደ ነገር ይኖራል አላስብም ሌላው ደግሞ ቨርባል ና ሪትን ኮሚኒኬሽን ይሄ በጽሁፍም በንግግርም ከሰዎች ጋር የመግባባት ችሎታችሁን ነው የሚያስፈልገው አቢሊቲ ወርክ ነው የሚለው በሆነ መንገድ ውጤታማ በሆነ መንገድ መስራትን ነው የሚለው ሌላው ሌላው ደግሞ ፎርክሊፍቱን መኪናዋን ቀድሞ ያሳዩዋቸዋን መኪና በምሰሩበት ጊዜ የሚያስፈልገውን ፍተሻ የእቃ ፍተሻ እዘው መጋዘን ውስጥ ሊኖሩ የሚችሉትን ነገሮች ፎርክሊፍት ኢንስፔክሽን የሚለው ያነው ፍተሻዎችን ማካሄድ ነው እንዲሁም ደግሞ ቅድም ያልኳችሁን ይ አውትሉክ ወርድ ኤክሴል ቅድም የነገርኳችሁ ስለሆነ አልደግሞ ደግሞ ቤኔፊቶቹንም ቅድም ነገሪያችኋለሁ እዚህ ላይ ያሉትን አዲስ የሚሆነው እዚህ ላይ ስኬጁሉ ለ12 ሰዓት ሽፍት ነው የምሰሩት በየ12 ሰዓት ሽፍት ነው የሚኖረው በቀንና በማታ አለው የተቀያየራችሁ ነው ማለ ምሰሩት ኤክስፒሪንስ የሚለው ዌርሃውስ ኤክስፒሪንስ ካላችሁ አሪፍ ነው ነው ግዴታ አደለም ካላችሁ አሪፍ ነው የአንድ ዓመት ኤክስፒሪንስ ካላችሁ አሪፍ ነው ተመራጭ ነው ከሌላችሁም ግን ስቲል ፖሲብል ይቻላል ፎርክሊፍት ሰርቲፊኬሽንም ይሄም ካላችሁ አሪፍ ነው ፕሪፈርድ ነው የሚለው ላይ ፕሪፈርድ ነው የሚለው ማለው ካላችሁ ተመራጭ ነው ባይኖራችሁም ግን ስቲል ፖሲብል ነው የሚለው ወርክ ሎኬሽን ኢንፐርሰን ነው እዛው ሄዳችሁ ነው የምትሰሩት እሺ አፕላይ እንዴት ነው የምናደርገው ካላችሁም የዚህ ላይ ትገቡና ኪዊክ አፕላይ የሚላል እሱን አንድ ክሊክ ታደረጉታላችሁ በዛ ሰዓት እንደምታዩት ወደ ሌላ ፔጅ ነው ማለት ነው እሺ እዚህ ላይ እንደምታዩት ፈርስትን ይላችኋል ስማችሁን እዚህ ላይ ታስገባላችሁ ማለት ነው ላስትን የሚለው ደግሞ የአባታችሁን ስም እዚህ ላይ ታስገባላችሁ ፎን ነንበር የሚለው እዚህ ያላችሁበትን የሀገር ኮር ታስገባላችሁ ለምሳሌ ኢትዮጵያ ውስ ኢትዮጵያ የሚለውን መርጫ ያለው ከዛም ስል ቁጥራችሁን እዚህ ላይ ማስገባት ነው ማለት ነው ኢሜይል የሚለውን እዚህ ላይ በኢሜላችሁ እዚህ ላይ ታስገባላችሁ ሲቲ የሚለው ያላችሁበትን ቦታ ነው ያላችሁበትን ከተማ እዚህ ላይ ታስገባላችሁ ማለት ነው ከዛን ትሉት አላችሁ ከዛን ኮንቲኒ ስትሉት እዚህ ላይ ሲቪያችሁን አድ ሪዚም ፎር ዘ ኢምፕሌየር ነው የሚለው እዚህ ላይ ሲቪያችሁን ነው ማለት ያላችሁን ሲቪ እዚህ ላይ ታስገባላችሁ ለምሳሌ ኔ ጀስት አሳን ኤግዛምፕል ዝም ብዬ አንድ ሲቪ ልምረጥለት ከዛን ኮንቲኒ ከዛን ሲቪውን ካስገባው በኋላ እናንተ ምታደርጉታላችሁ ኮንቲኒ የሚለውን እዚህ ላይ ክሊክ ታደርጋላችሁ ማለት ነው ሃሜን ይርሶፌሮ ሃውስ ኤክስፒሪንስ ዱ ሃቭ ነው የሚለው ካላችሁ እዚህ ላይ ጀስት ኤክስፒሪንስ ካላችሁ ላይ ታስገባላችሁ ፎርክሊፍት ሰርቲፊኬሽኑም ጀስት ካላችሁ እዚህ ላይ የስ ብላች ታስገባላችሁ ማለት ነው ይሄ ኢንተርፓስት ጆፕ ዛት ሾስ ሬሌቫንት ኤክስፒሪንስ ነው የሚለው ይሄ የበፊት ስራችሁ ነው የሚጠይቀው ሲቪ ላይ ስላለ ይህን እዚህ ላይ የግድ መጽፍ የለባችሁ እዚ ላይ እንደምትት ኦፕሽን አለ የሚለው ስለዚህ ጀስ ኮንቲኒ ትልታላችሁ ማለት ነው ከዛ አንድ በመጨረሻ ከቨር ሌተር ነው ከቨር ሌተር በወርድ ከሲቪ ጋር ተያይዞ የሚገባ ነው እሱ ካላችሁ እዚህ ላይ አፕሎድ ፋይል የሚለውን ትነኩትና ከቨር ሌተራችሁ ላይ ከቨር ሌተራችሁን በመምረጥ እዚህ ላይ ኦፕን ትሉት አላችሁ ግን ሲቪ እና ከቨር ሌተር ከሌላችሁ የሰራው ቱቶሪያል አለ ሲቪ ና ከቨር ሌተር እንደሚሰራ እዛ ላይ በመሄድ ቼክ ማድረግ ትችላላችሁ ያንንም ማየት እና መስራት ከከበዳችሁ እዚህ ስክሪን ላይ በምታየው ስልክ ቁጥር ፎቶችሁና ስማችሁን የተማራችሁትን ትምህርት ብትልኩልኝ በቀላሉ ሲቪውን ሰርተን በ10 በ15 ደቂቃ ውስጥ በቴሌግራም መልሰን ልክላችኋለን ማለት ነው እሺ እዚህ ላይ ከቨር ሌተርና ሲቪውን ካስገባችሁ በኋላ ምንትወልታላችሁ ሪቪው ዩር አፕሊኬሽን የሚለውን ክሊክ ታደረጉታላችሁ ከዛ ዩት እዚህ ላይ እንደምትየውተው ፉል ም የሚለው ስሙ እዚህ ላይ ገብተዋል ኢሜይሉ ገብተዋል እኔ አሁን ጀስት ስኪት ስቱዲ ያልኩት ያው ለሳምፕል ለሆን እዚህ ላይ አፕላይ ያረኩኝ ስላልሆነ ጀስት ለእናንተን ለማሳየት ስለሆነ ነው ኢሜል የሚለውም እዚህ ላይ ገብቷል ያለውበት ከተማ ገብቷል ስልክ ቁጥሬ ገብቷል ሬዚም የሚለውም ገብቷል የጻፍኳቸው ነገሮች በሙሉ ገብቷል ማለት ነው መጨረሻ ላይ ትልታላችሁ ሰብሚት ዩር አፕሊኬሽን ትልታላችሁ ማለት ነው በዚህ ሰዓት እንደምትዩት አፕሊኬሽናችሁ ሰብሚት ሆኗል ማለት ነው እንግዲህ እንደምትዩት አሁን ይህን ሰብሚት ካረጋችሁ በኋላ የእናንተን አሁን የላካችሁትን ከብር ሌተራችሁን ሲቪያችሁን በማየት ለስራው ብቁ ናችሁ ብሎ ካመኑ መልሰው በኢሜል ይልክላቸኋል ማለት ነው ሶ እንዲ ብዙ ቦታ ላይ አፕላይ በሚታረጉበት ሰዓት ላይ የመሳካት እድላችሁን ትጨምራላችሁ ማለት ነው ሶ ይህንን አፕላይ ካረጋችሁ በኋላ ከእናንተ የሚጠበቀው ምንድን ነው ኢንቦክሳችሁን በየጊዜው ማየት ነው ማለት ነው የተሳካ ስራ ካለ ቼክ ለማድረግ ማለት ነው በቀጣይ ቪዲዮ እንዴት ሲቪን ወይም ፕሮፌሽናል ሬዚዩምን መስራት እንደምትችሉ አሳያችኋለሁ ነፃ የቪዛ ስፖንሰርሺፕ ስራዎችን ለማግኘት የግድ በጥራት የተዘጋጀ ሲቪ ያስፈልጋችኋል ይህንንም ሲቪ እንዴት መስራት እንደምትችሉ በቀጣይ ቪዲዮ አሳያችኋለሁ ከቱቶሪያሉ ጋር መልካም ቆይታ